Dia pukul 3 sore. Lala. Chu. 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 Bacak. Nai wallahi bichu. Koi dit ndo. Aynen chafuna. Ay chafun. Koi zimme bela. Eshi. Wai ne wai ne wai. Tamanchenyawun. አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ የተከበራችሁ ሰራጅ እንደነሲ ተመልካቾቻችን ቤተሰቦቻችን ዛሬ ተመልሰን በቻሌንጅ መተናል ጠፍተንባችኋል እና ቃልን እንግዲህ በዛው ምቅርታ ለመጠየቅ ነው የመጣነው ዛሬ በቻሌንጅ ደስ በሚል አዝናኝ በሆነ ፕሮግራም ተመልሰን መተናል ጥያቄ ነው አብዲ ሙክታር ጓደኛዬ አብዲ ሙክታር በቃ ኮይኔን ማከራለ ጨርስኩ እኮ አከም ጅርተን ሆርደ ፈተሽራጅ ፊነሲ ነገ ቀደም ፈያዳ አልሐምዱሊላህ ነገ ቀምና በኔ ጅራ አረ ዱፍኔ ጅራ ቻሌንጅ ዳን ዱፍኔ እሲኒ ራበኔ ጅራ ሂዱ ተከሲኒ ያኔ ጅራ ሲራጅዋን እንደ ተፈ ደፈይ ሙክ አናቶ ፋኒ ሙራር ከተኒ ምቲ ሰኒሁ ቻሌንጅ ናፍሲራጅ ኤኒቱ ኢረወልቤኻ አብዲ ሙክታር ጋፊኑ ጋፈታ አከስመት ጋፊኒ ዴቢስና ውድ የተከበራችሁ የኛ ቤተሰብ ሲራጅ እንደነሲ ሰላም ናችሁ አልሐምዱሊላህ ዛሬ መተናል እንግዲህ በቻሌንጅ ሊመጣ ነው በጥያቄና መልስ ጥያቄና መልሱ የሚጠይቀን አብዲ ሙክታር ከካሜራ በስተጀርባ አለ እንግዲህ ለጥያቄው እንዴት ነበር ቀጣቱ ቀጣቱ እንግዲህ መመታታት ነው አልምራት ዛሬ እና በጥፊ መመታታት ነው ቀጣቱ እሱ ነው ዛሬ ቀጣቱ እንግዲህ ተመልካቾች ምን እንደሚሰማችሁ እንግዲህ መመልከት ነው እንግዲህ ጥያቄ የምጠይቃቸው እኔ ነኝ ከካሜራ ጀርባ ሆኜ ስለዚህ እናንተ ደግሞ መልስ የምጠይቀው ሁለቱንም ነው በኦሮምኛም በአማርኛም የምጠይቀው አፋን ኦሮሞቲስ አፋን አማራቲስ ጋፈዳ ለማኑ ሆርደፍተኞች ዳ አደብኒ ሳከበላ ከበላ አጃይባተና በጥፊ ነው እንግዲህ ጥቃቱ ቅጥፊ ነው አስባጁታል ይሄን የመሰለ ሰውነት ሷለ አረፈ ማለት ሀፍተር አዎ እኔ በመታችሁ ለሲ ላይ ነበር ቆይ ቆይ እኔ በመታችሁ አጋጫችሁ ነበር እና ተመልካቾቹ በቃ ሞተች ዛሬ ሞተች እንግዲህ ጥያቄውን እንጀምራለን እሺ አሁን ወደ ጥያቄ እንሄዳለን ያው ወደ አብዲ እኔ አብዲ ነኝ ከጀርባ ያለሁት የመጀመሪያው ጥያቄ ማን ልጠይቀው ለታችሁ? እሱን ጠይቀው። ሲሞ ይሰጋፋል ጀልቀው። ሌዲስ ፈርስት። ሌዲስ ፈርስት። ሌዲስ ፈርስት። እሺ። እሱን ጠይቀው? አዎ። ኦኬ ሲራጅ። ነሲያ የምትወደው ካለር ልብስ ማለት ነው የምትወደው ካለር ምንድነው? ካሉን እሲን ጃለቱ ፈተከሳ። አሉ ከሚ? የምትወደው አንቺ ታቀኝ ሞቶጂውን ከተሳሳተ ታጮ ይዋለሽ አዘጋጅልሽን እምትወደው የለ ተለበል ወይኔ እፊቱ ፒንክ ካለር ብዙ ጊዜ እምትወድ ይመስለኛል ፒንክ እምትወድ ይመስለኛል አይደለም ቁርጥ የሆነ ነገር ፒንክ ካለር ትወዳለች ትክክል ነው ተሳስቷል ለምን ተመልሳለህ ትክክል ነው እሺ አሪፍ ነው ኦኬ አሁን ቀጣዩ ጥያቄ ለነሲ ነው ጋፊ ለመፋለስ ይዳፊ ጋፊ ይሳጀል ከባ ፒንክ ካለሪ ፒንክ ጀለሙ ጃለት ጀደጅራ እሺ ጋ ወርደፍቶ ተኸኛ ፉላህ ጌጋ እሺ ኦኬ ነሲ ሲራጅ በጣም የሚወደው ካለር የትኛው ነው እሱ ያው ተመሳሳይ ጥያቄ ከልብሶች ውስጥ የሚወደው ካለር ኡፈኒ እኒ ጃለቱ ቢፈከሚ ኡፈተከ አዲ ጃለታ አዲ ነጭ ነው ያለችው ነጭ ነው የምትወደው በትክክል መልሷለች አ ኦ ማይ ጋድ ኦ ማይ ጋድ በጣም ነው የምወደው ጥፊ ማየት ፈልጌ እሱ ነው እሱ ቆይ ያኔ አይ በጣም ነው ማቀው ጃርሰኪ ይሄ ትርክቶ አይ እኔ እንትን ላረጋት ነው እንጂ ሴንሽን ላረጋ ይሆነ አለ አይደለ እንጂ በጣም ነው ማቃለው እንታን እንታን ያናቱ ሲረብ ይፋገርተኒ ምት ይንኒ ቱሬ ኦኬ ቀጣዩ ጥያቄ ማን ነው እንትረኛ እሱ ነው እሱ ለምን እኔ አሁን ተጠየቀኝ ተጠይቀ ሰው ነኝ እኔ አዎ አንተ ነኝ እኔ ነኝ ሰው አላማ መታት ነው እሱ ኦኬ አንተ ነህ
እሺ ከምግብ ውስጥ ነሲ ምንድን ነው የምትወደው? ኛተ ኬሳ ነሲ ማልጃለት ከምግብ ውስጥ ያ ፓስታ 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 ነው ላ ፓስታ ምትወደው? አረዋክ እኔ ራሴ አቃለሁ እሷ ምትወደው። እኔ ራሴ ምስር ነው የምወደው። ምስር ነው ሩዝ ነው? እኔ ሩዝ መስሎኝ ነበር። እናኔ ሁሌ የምትበላው ፓስታ ነው? አይደለም በይ፣ የለም ከጥፊ አምለጥ የለም። ኧረ ይደብራል። ይሁን ለዚህ ጋር መወሻሸት ነው የሚባለው። እና አልዋሻችም፣ ምስር አለች። ሰው ስለሚወዳ እንደ ሁሌ እንደ አይደለም። ለአንተ ብላ ሊሆን ይችላል። መስሎክ ነው ሁሌ በላ መስሎክ ነው አንተ። ይሁ ምረት የለም ምንም ላይ ስርት እንደ ይታው ላይ ስርት ማዘን የለም። እሺ አሁን ደሳ ነው ወይ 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 ወይ? ኦኬ ሲራጅ አሁን ቀጣ ጥያቄ አንቺ ነሽ። ሲራጅ ምን አይነት ጫማ ነው የሚወደው? ስኒከር ወይ ቆዳ ወይ ምን አይነት ጫማዎች ነው የሚወደው? እሱ የሚወደው ኮፔን እንጂ አላቱ ያ ስኒከር ይብለው ኮፔ ቆዳ ደሞ ይሄን እኔ ስለማውቀው ነው የጠየኩሽ። አንዴ ቆዳ ነው የሚለብሰው። ቆዳ በብዛት ወደ ቆዳ ነው የሚያደላው። እነዚህ ቆዳዎች አሉ አይደል? ወደ እነሱ ነው የሚያደላው። ከስኒከር በለጠ ማለት ነው። ስራጅ አልተመለሰም። ተመልሷል። መልጫ ነው ያቀል እንደው ይመልስ ለአቢ ሰጥቻለሁ። ምክንያቱም በደንብ ስለሚያቀል ሞዶን ነው ይልስ ምለብሰውን። አንቺ ምናልባት ምለብሰውን ነገር አይተሽ ሊሆን ይችላል። ሞዶን በጣም ማደንቀው ነው። እኔ ታዲያ ምትለብሰው ማይ ቆዳ ነው ታዲያ? ፍላት ጫማዎችን ፍላት? አዎ እንደ እንትና አይነት ስኒከር ሆኖ ፍላት ጫማዎችን በጣም ነው ፍላት አሉ። በሌዘርም ሆነ በሌላ እንትን እንደ ነጭ እንትኖች ስኒከሮችን ነጭ ነገር ወደ ነጭ የሚያደሉ አሉት። ቆዳ ስትለብሱ አይደለም በላት ከበል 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 ሞኛቱላት ማታ ነው እንዴ? ይኸው በደንብ ኤረዲባ ማሪን እንጂ ስሬት ላይ ላ ከበላ ፍሪት ነው በጥፊ ነው። ተመልካቾች እንግዲህ ሰውነት ላይ አርፍባት ነው። ወይኔ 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 ሰውነት አብዚ ምታረከናል ሱበቲናኒ ተስፍራ ይነግረኝ በላት እጅሽን አንቺ አይቻልም። የለም ይሄው አይምርም እንዴ? በቃ ሞኝ እሺ እንዴ እንዴ? የለም ይሄ ቅጣት ፕሊስ ያርበቀ እጇን ያዛት። አዎ እንደዛ ያዘው ወልጀ ላይ እንዴ እንትራራ ዘላት አለ እንዴ? ተመልካችሁ ወጣኝ አይኔ ሰጠኝ ጆከሰ ለናሊ እንደይቱ ነው እንዴ? ይሄ አይቻልም። እነዚህ አይቻልም። ቅጣት ቅጣት ነው ማምታት አለብን። ሰው ከወንጅሩ አልስማማ ምን ዳኛ አይደለ እንዴ? እሺ ልቡነትን ጉራሌን ነ ጂንጋ ወይ ነሄድ። እሺ እንግዲህ ጀርባዋን ትቶ ፊቷን ትቶ ጀርባዋን መቷታል። ይሁን ችግር የለውም። አብዲ ነው ራኒ አብዲ ደፊጋፊ እሺ አንይ ነው ሲሊሰ ደሄን እሺ ኦኬ ነሲያ እሺ አሁን ጥያቄው ለሲራጅ ነው። ሲራጅ አጋም ከጋፋተሙ ነሲ ወደ ውጪ ወጣ ስትዝናና ምን አይነት ነገር መጠቀም ነው ተወደው? ማት መጠቀም ስትል ምን አይነት ምንም ይሁን በቃ ካፌ ስትሄዱ ለምሳሌ ከመገብም ሆነ ከሚጠጡ ነገሮች እንት ጁስ ነው መጠጣት የምትወደው? ከመገብ የሆነ በቃ ካፌ ሄደ እንት የምትለው ነገር ከማለት ያው ጁስ ኬክ አለ ፒዛ አለ ምናምን አለ ይላል ነገር አለ ውጪ እንት ከተለ ከሚጠጣ ጁስ ነው። ከሚበላ ደግሞ በርገር አለ። የዶሮ በርገር በጣም ነው የምትወደው። ለምን ትመድፋለህ? ወይ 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 አይዞሽ
አንገ አማቲ ጋፊን አክማርክ ተንከነት ፉፋጅራ እንደምታዩት ይው ጥያቄውን ይበለጠ እሱ ነው እንት ያለ ያለው እሷ ተሸናፊ የሆነች ነው አልተሸነፍኩም አንዱ ኩልል ባንድኒ አለ ነው እሺ እሺ አብዲሞ ወደሱ ያደላፈ ነው አራኔ አራኔ እኔ ማለ ወለታችሁ ነው መሃል ላይ እሺ ሹ ለማምታት እንጆን ያዘጋጃላ ለማደው ፈገርታኝ እንጃም ኦኬ ሲራጅ ማነው ስሙን አንቺ ነሽ አንቺ ነሽ ታየቂው ኦኬ ሲራጅ ከምግብ ውስጥ ምን ይወዳል ሲራኛ ተከይሳ ማል ጀለታ ሽሮ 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 ተመልሷል ሽሮ በጣም ነው የምወደው አይ ሽሮ ነው ተመልሳለች ሽሮ ታየቴ ከሲራጅ አለቱ ዴቪስ ቴጅርቲ ያ ተከይሳ ይችላል ማን ይባላል ነው እኩል ለና አንዳንድ ጥፊኝ እንት ነው ያለው አዎ እንደዛ ነገር ነው ወልቂ ታሬ አንዴ ድፉቃ ሰጠኝ አንዴ ጥፊ ሰጠው እሺ እሺ አንዳንድ ጥያቄ ነው ያለው አዎ ሚቀራቸው ነው ሁለት ሁለት ነው አንዳንድ መሰለኝ የባከና አንዳንድ ጨምርልና የባከና ማለት ነው አንዴ ግሩፕ አሳ አይደለም ኦኬ ነሲድ አማካስ ጋር ፈተም ስራጅም ጠይቀው አረ አዎ እሱ ነው የሚጠየቀው ኦኬ እሺ ሲራጅ እሺ ነዚህ ሁሌም አዘውትራ መሄድ የምትፈልገው ቦታ የት ነው በቃ ማለት በሄድ ብላ የምታስበው ቦታ የምትመኘው ቦታ ብዝናና ወጥ ወሶ ትበሸነን የት ቦታ ነሽ ሀዊት ፌት ማለት እዚህ ሀገር ውስጥ ነው አዎ እዚህ ሀገር እዚህ ሀገር ሻርማን ሼክ ሄዳለች የምትፈልገው ፒራሚድ ፒራሚድ ነው አይደለም አይደለም ነው አይደለም ፒራሚድ እጂ ባለፈው ቤት ስትያና ቤት ትበል እንጂ የበለጠ ፒራሚድ ብዙ ማያዝናናትም ያዝናናም ስንት ማያዝናና ቦታ ያያል አዎ እንዴ አረ ተይደብራል አረ ለምን ነው ይደብረው በጥፊ መመታቱ አይደብርም በይ በይ ምራት ያለው ፒራሚድ እኮ መዝናኛ ሳይሆን ቱሪስት ነው ሻርመሽክ በፊት ብትሄድ ራሱ ሁሌም ሄድ ፈልጋለች እኔ ምን ፈልገው ማለት ነው መሪና ሲንዳባይ ሄድ ፈልጋለሁ በቃ መሪና ማለት መሪና ሄድ ፈልጋለሁ ለመዝናኛ ከበላ አጃይባ ከነ ከበሉ ቀብዳ ማለት ፈልጋለሁ ወንት ነገር ፒራሚድ ይጀዋራል ፒራሚድ አዋራ ነው ታይቶ ቢመለስ ነው እንጂ ሁሌም ሄድ ፈልገው ቦታ አይደለም እሱ ጀርባይን አንተ ሳምባይ ወዲያ ግብጎ ይገዘረች ቹ ቹ ቹ በጫ ነይ ወላይ ቹ ቆይ እንዴት እንደ አይነን ጫፍና አይጫፍን ቆይ ዝም በለው እሺ ወይ ነይ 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 ወይ ተመቸኛውን ይሄ ነው አይሰኒ አያቹ አለ እሱን ዲኖ ለት የመታኝ ነኝ ቦታ ኦኬ አንድ ጥያቄ የሚቀረው መሰለኝ አንቺ ነሽ አመመልሽ? እኔ ባሲ ሲራጀል ባሲ ከባድ አድርግልኝ ጥያቄው ኦኬ እሺ ነሲ ሲራጅ በጣም መሄድ ደስ ይለኛል ብሎ የሚመኘው አገር የት ነው ሲራጅ ኦሶ ዴሜጅ እ ቢይኒ ሃው ቢይኒ ፌዱ እሳ ካናዳ ነው እኔ ግን እንደዛ አይመስለኝም እኔ እንደማቀው እኔ እንደማቀው እቲ ሳንጎሊስ ካናዳ ተናገር ነው ካናዳ ነው ካናዳ አይደለም አማራጭ ካናዳ ሁለተኛ አማራጭ ነው እንጂ ካናዳ አይደለም እዚህ አቢ እኔ አቃለሁ እኔ አቃለሁ አንተ ግዲብ ተናገር አንተ አቢ ካናዳ ነው ምን ታይፈልጋለህ ወላሂ ያዋሽ አይደለም ካናዳ ሁለተኛ አማራጭ ነው እሺ ሜድ በጣም የምፈልገው እስካሁን አለማውቅሽ በጣም ይገርማል እንግሊዝ ወይ እና እንግዲህ ሜድ የምፈልገው ከዚህ ሀገር ብትወጣ ሜድ የምትፈልግበት ሀገር የት ነው ለተባልኩት ዩኬ ነው ዩኬ አላህ እንትም አሳክቶልን ዩኬ ብኔ ደስ ይለኛል ስለዚህ ጥፊ ውስጥ አሷ በሁለት እጄ የመታቻ መልሰ እንትበል እንዴ ነው አፍንጫ ይደማል እንዴ ከመታኝ ነው እሺ እንደዛው
ወይ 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 ተመጣጣሽ አልኩ አይደለም እንደዚህ ነበር አጭማይ እንግዲህ እኔ መሳይ ታሪክ ጥያቄ አዝናንቷችኋል ማለት እናስባለን እንዴ ነው አዝናናም እንደዚህ አርደፍተኛኩም አገርተን ተሚፈኛ ከነፈካታ ዩሲን ገመጭት ላይክ ሰብስክራይብ ሼር ጎዶ ከይሰን እንደገቲና ዳ ወሪን ሀሬታተ ሰብስክራይብ ጎዳ ወሪ ማቲ ከኝታተኒ ሙ ኮመንቲ ከይሰን ምጀጀቢ ሳዳ መለም ጀጀቢ ሳጀተኒ እሲን ዳለና እሲን ከበጅና ማንጀጀቢ ተሰናው ጀጀው አሱማን ነገስ ይጣበና እንወዳቻለ እና ከብራችሁ ተኮጄ ይሉ ለም የተከበራችሁ ውድ ተመልካቾቻችን አቢ ማና ሸንፈልከኝ ማ እኩልናችሁ አዎ እኩልናችሁ እኩል እየተመታታችሁ ሁለት ሁለት ጥፊ ነው እኩልናንዴ አዎ አቦታ ካመር ታይተ ነበር እንግዲህ የተከበራችሁ ተመልካቾቻችን ዛሬ በዚህ ፕሮግራማችን እናጠናቀቃለን በሌላ ጊዜ በተለያየ ፕሮግራሞች እናንተን ዘና ፈታ በሚያረጋጁ ፕሮግራሞች ተመልሰን መጣለን ቸር ሰንብቱ ቸር ሰንብቱ ወሰላሙ አለይኩም ወራህመቱላህ ወበረካቱ